ዶክተር አበባ አጋጣሚ ሆኖ እኛ ስራችንን ጨርሰን ልክ ልንሄድ ስንል እዚህ ጋር ስትከራከሩ ከአቶ ሞከነን ጋር ከቀድሞ የቲፒኤልኤፍ ታጋይ ጋር ስትከራከሪ ያገኘው ምን ነበረ? ይሹ ብዙ ጊዜ ወንድም የሚያነሳዋል ትግሬዎችን የሚያደርጉትን ጥፋት ለቲፒኤልኤፍ መሰረት መሆናቸውን ለጥፋት መሰረት መሆናቸውን እና አለመተባበራቸውን ከኢትዮጵያ ሕዝብ ጋር አለመቆማቸውን ስናመለክት አትንኳቸው የሚል አመለካከት አለው። አሁንም ይሄ ወንድም ይሄንኑ ነበር ያለው። ኢትዮጵያ ሀገራችን እየፈረሰች የአማራው ሕዝብ ለጅብና ለአውሬ በተዳረገበት በአሁኑ ወቅት ይሄንንም ያደረገው ቲፒኤልኤፍ ነው። የቲፒኤልኤፍ ደግሞ መሰረት አብዛኛው የትግሬ ሕዝብ ነው። ይሄንን በግልጽ አውጥተን ትግሬዎች ዛሬ ራሳቸውን አውቀው ከኢትዮጵያ ህዝብ ጎን እንዲቆሙና ቲፒኤልኤፍን የነጻ አውጪ ድርጅት የትግራይ ነጻ አውጪ ድርጅት ብሎ የተመሰረተውን መቃወም አለባቸው። ይሄንን አለመንካት ይሄንን አለመናገርና የተገላቢጦሽ እንደውም ጭራሽኛን ሊያስፈራሩ መሞከር ተገቢ አይደለም ብዬ ስለማምን ነው የተከራከርኩት። አው ግን እኔ በመሃል አቶ ሞከነ ሲናገር የሰማሁት ድርጅቱና ሲጀመር የትግራይ ህዝብን የሚወክል አይደለም ነው ያሉት ቲፒኤልኤፍ የሚባለው ነገር። አንቺ ደግሞ እነሱ ከኛ ጋር እስካልቆሙ ድረስ እነሱን ይወክላሉ ነው የምትይው? እስቲ በደንብ ብሪፍ አድርጊልን። አሁንም ቀደም ሲል እንደተናገርኩት ነው፣ ምንድነው ቲፒኤልኤፍ መሰረት ያደረገው ሶሻል ቤዙ የህብረተሰብ ቤዙ የትግራይ ህዝብ ነው። ዛሬ ደጋግሜ ተናግሬያለሁ፣ እናንተም በአጋጣሚ ታውቁት ይሆናል። መቀሌ በለውጥ ጎዳና የሚለውን ማንበብና ቪዲዮ መመልከት አስፈላጊ ነው። ተጠቃሚ መሆናቸውና ለዚህ መንግስት ያደሩ መሆናቸው ግልጽ ነው። ይሄ ማለት አንድ ሁለት ሰዎች ከዚህ የራቀ ነገር የላቸው ማለት አይደለም። ሆኖም ግን እስከዛሬ እንዳየነው በውጭም የምትመለከተው ነው የትግሬ ተወላጆች ትግርኛ ተናጋሪ ኢትዮጵያውያኖች በኢትዮጵያዊነታቸው ላይ ሁለተኛ ደረጃ አስቀምጠው ትግሬን በቅድሚያ አስቀምጠዋል። ይሄንን እኛ ጥሪ የምናደርገው ለህዝብና ለፍትህ የምንቆም ኢትዮጵያውያኖች የመጨረሻ ጥሪ ሊደረግላቸው ይገባል። አቋማቸውን አጽድተው ከህዝብ ወገን ነው። አቶ መኮንን በእርግጥ የቲፒኤልኤፍ መስራች ከሆኑት ውስጥ ነው። አሁንም በትግሬነት በተደራጀ ድርጅት ውስጥ የሚሰሩ ሰው ናቸው እና ሁልጊዜም ጭራሽ አትናገሩን ባዮች ናቸው እና ተገቢ ነው፣ መነገር ያስፈልጋል። ቆራጥነትና ጀግንነት ኢትዮጵያውያኖችን ከመቼውም ጊዜ የሚጠይቀን ጊዜ ላይ ነው አሁንም እንገኘው አይደል? ስለዚህ ያ ማለት ደግሞ በመሳሪያ ብቻ አይደለም፣ እውነቱን እውነት ብሎ በመናገር ነው። የቲፒኤልኤፍ ሰዎች የትግሬ ነጻ አውጪ ድርጅት የተባለው ትግሬን ነጻ ለማውጣት ነው የተቋቋመው። አሁንም ድረስ በዛው ስማቸው ነው የሚኖሩት የኔ ወንድም። ስለዚህ መሰረት ይዤ ነው የምናገረው፣ ዝም ብዬ አይደለም። ግን ዶክተር፣ በዚህ መሀል ምናልባት ሁሉንም መፈረጅ ወይም ደግሞ እነዚህ ኦፍኮርስ ቲፒኤልኤፍ አነሳሱም ከትግሬ ነው፣ ግን አሁንስ ያለው በስ ባለው ስርዓት ተጠቃሚ ናቸው ማለት ይቻላል ሙሉ ትግሬዎቹ? አብዛኛው ትግሬ ተጠቃሚ ነው። አብዛኛው ክፍለ ሀገር ተጠቃሚ ነው። ኢኮኖሚውን፣ ጥናቱን፣ ሪሰርቹን መመልከት ነው። በጤና፣ በትምህርት፣ በመንገድ፣ በኑሮ፣ በስደት፣ በነዚህ ነገሮች ሁሉ ሲለካ ከማንኛቸውም ጊዜ የበለጠ የትግሬ የቲፒኤልኤፍ ባለስልጣናት ነግረውናል ደጋግመው። ይህንንም የምናደርግለት የተጎዳ ህዝብ ስለነበረ የበላይነቱን ሰጥተነዋል ብለዋል። ስለዚህ ይሄ ለማንም ግልጽ ነው ተጠቃሚ መሆናቸው። አብዛኛው ህዝብ እንደዛ ነው። አብዛኛው ማለት እንግዲህ ቫስት ማጆሪቲ ማለት ነው። ግን ዶክተር፣ ምናልባት አላቅም የትኛውን ድርጅት እንደወከልሽ፣ ግን በግል እንደሆነ ይገባኛል እስካሁን የምናወራው። ግን ሴቶች ድርጅት እሺ፣ እሱን ወክለሽ ከሆነ ደግሞ በጣም ደስ የሚል ነው። እኔ ግን ምንድነው ጥያቄ፣ ምናልባት አሁን ካለው አሁንስ ኢትዮጵያ ውስጥ ካለው ስርዓት ምን ለየት ያደርጋቸዋል? እናንተ አሁንም ልክ እነዚህን አሁን በያዛችሁት አቋም ትግሬዎችን የማያካትተው ከሆነ እንዴት ነው? ትግሬዎችን አያካትትም አይደለም፣ የሴቶቹን ድርጅት ማለት ነው። የሴቶች ድርጅት አሁን የምትይው ትግሬዎች በሙሉ መጥተው እዚህ አለባቸው። ካልተሳተፉ ደግሞ ከጠላት ጋር ወግነዋል። ቲፒኤልኤፍ የኢትዮጵያ ህዝብ ጠላት ነው ብዬ አምናለሁ። ከቲፒኤልኤፍ ጋር የቲፒኤልኤፍ ደጋፊ መሆንና ከእነሱ ጋር መተባበር፣ እኛ ቦይኮት የምንጠራ አንዱ ድርጅት እኛ ነን፣ ዓለም አቀፍ የኢትዮጵያ ሴቶች ድርጅት። ያ ማለት ምንድን ነው? ከትግሬ ነጻ አውጪ ድርጅት ጋራ ከዚህ ስልጣን ላይ የተቀመጠው ኃይል ጋራ ትብብር አታድርጉ ነው እኮ የኛ ጥሪ። ትብብር አታድርጉ። ትግሬዎች ደግሞ ከሁሉም የህብረተሰብ ክፍል የበለጠ መሰረት ሆነው ተባብረው ይኖራሉ። ስለዚህ በጣም ልዩ ነን እኛ። የምንቃወም ለአንድ ኢትዮጵያ፣ ለአንድ ህዝብ። አንድ ህዝብ ካልን ትግሬን ያጠቃልላል፣ አንድ ኢትዮጵያ ካልን ትግሬንም ሁሉንም ያጠቃልላል። ስለዚህ የኢትዮጵያ ህዝብ አንድ ነው፣ ህብረተሰቡ አንድ ነው። የተቸገረውን የደህየውን ለዚህ አደጋ አጋልጦ ለሰጠው አማራውን ለጅብና ለአራዊት አፓርታይድ ሲስተም ሀገራችን ውስጥ ለመሰረተውን ኃይል ግን መደገፍ ተገቢ አይደለም ብዬ አምናለሁ። ግን እንዳለ በስመ ትግሬ ሁሉንም መፈረጅ ግን አግባብ አይደለም የሚለው አሉ። አብዛኛው በስመ ማንኛቸውም እንግዲህ
በህይወት ውስጥ አብሶሉት የሆነ ነገር የለም አይደል? አብሶሉት የሆነ ነገር የለም። ስለዚህ ኤክሰፕሽንስ አሉ። ስለ ሬሪቲ ሳይሆን እኛ የምንናገረው ስለ ኤክሰፕሽኑ ሳይሆን ስለ አብዛኛው ነው። አብዛኛው የትግሬ ህዝብ የትግራይ ይሄ ገሃድ ነው። ለኛ ሊደንቀን አይገባም። በገሃድ ራሳቸውም የሚመሰክሩት ነው። የኢትዮጵያ ህዝብ አዲስ አበባ ውስጥ የሚያየው ነው። የ25 የ30 አመት የትግሬ ልጅ ባለፎቅ ሆኖ ሌላው አማራው ደግሞ ከቤቱ ተፈናቅሎ መንገድ ላይ የተወረወረ ነው። ይሄንን ያየነውን ነገር በግልጽ ማስቀመጥ ተገቢ ነው አይደል? ግን አሁን ለኔ ግልጽ ያልሆነልኝ አሁን ያለው ስርዓት እናንተ ብዙም እንደምትከሱት በከፋፍለ ግዛት ያለ ነው የምትሉት ነገር አለና እናንተ አሁን ልክ እንደዚህ እሱን ስርዓቱን ማገዝ አይመስልሽም? አሁን አንቺ ትግሬዎች እንደዚህ ብለዋል አማራ ተፈናቅሏል እንደዚህ ምናምን ስትይ ተፈናቅሏል ሀቅ ነው። ያፈናቀለው ደግሞ የትግሬ ነጻ አውጪ ድርጅት በፖሊሲው ባስቀመጠው መሰረት ኢትዮጵያን ለማፍረስ አማራን ማፈናቀል አማራን ዲፖፕሌት ማድረግ በፕላን ውስጥ የተቀመጠ ነው። ለምሳሌ ይሄንን ምርምር ማድረግ ነው በወሬ ሳይሆን በቀደም ብለው የቲፒኤልኤፍ ማኒፌስቶ ላይ ትግሬ አማራውንና ተዋህዶ ቤተክርስቲያንን ማጥፋት አለብን የዛን አካባቢ ዳይናሚክስ መቀየር ከተፈለገ ብለው በስራ ላይ ነው የሚያውሉት። ስለዚህ እኔ የፈጠርኩት ነገር አይደለም። እሺ ይሄ ሳካሄድ አሁን ያለሽ አቋም ምን ያህል ያስኬዳል ብለሽ ታስቢ? የትኛው አቋም በኢትዮጵያ አሁን የምትያቸው ነገሮች አሁን በትግሬ አንቺም አሁን ስትነግሪኝ እየከፋፈልሻቸው ነው? እንዴ መከፋፈል አይደለም። አንድ ህዝብ አንድ ሀገር በቋንቋና በሪጅን ስለዚህ ኮ አቶ መኮንንም ኮ ኢትዮጵያዊ ነኝ ይያለ ነው ይሁን እኔ ምን ቸገረኝ በስራ ነው ማየው አይደለም ችግሬ ስለ አቶ መኮንን አይደለም። ቲፒኤልኤፍ የትግሬ ነጻ አውጪ ድርጅት የሚባለው ኦርጋናይዜሽን ድርጅት ኢትዮጵያ ውስጥ ስልጣን ላይ ነው። ማን ነው ቤዙ ሶሻል ቤዙ? የትግሬ ተወላጆች አብዛኛዎቹ። ይሄ ምንም ሀሰት አይደለም። በጥናት በምርምር የተደረገ ነገር ነው። በአይናችሁ ደግሞ ጥናትና ምርምር የማይጠይቀው ደግሞ የኢትዮጵያ ህዝብ የሚኖረው ኑሮ ነው። ስለዚህ ይሄ ምንም አይ ዶንት ኖ ለምን ግልጽ ነው ነው ግልጽ ነው። አቋማችንም ጥሪያችንም አንድ ሀገር አለችን ኢትዮጵያ፣ የተለያየ ቋንቋ የሚናገሩባት የተለያየ ባህል ያለባት፣ ያ ትልቅ ክብርና ጸጋ ነው። ያን ህዝብ በአንድ መንግስት በአንድ ኢትዮጵያዊ መንግስት ስር ማስተዳደር፣ ድህነትን ማጥፋት እና አማራውን ከማፈናቀልና ከጄኖሳይድ ማቆም፣ ይሄ ነው አመለካከታችንና ትግላችን። ስለዚህ በግል ካቶ መኮንን ጋር ችግር የለብኝም ነው? እኔ ከማንም ጋር ችግር የለብኝም። እኔ ችግሬ አገሬን የማይወዱ ህዝቤን የማይወዱ ጠላቶች ናቸው ብዬ ነው ማምነው። የኢትዮጵያን ህዝብ የሚጎዳ አማራውን የሚያፈናቅል ህዝብን ህፃናትን መንገድ ላይ የሚወረውር አራስ ልጆች መንገድ ላይ የሚጣሉባት ሀገር ነች። ኢትዮጵያን የጠላ ጠላት ነው፣ ህዝቧን የጠላ ጠላት ነው፣ አማራውን የሚያፈናቅል ጠላት ነው። እጅግ በጣም አድርገን ችግር የለኝም። እሺ በጣም እናመሰግናለን ዶክተር አበባ ሴሪስትልኝ።